ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ ከኤፍሬም እንዳለ ሰውየው ጠባይዋ እጅግ አስቸጋሪ ሆነች ሚስት ነበረችው በዚህም የተነሳ ኑሮው ሁሉ የብስጭት ነበር ምንም ያህል ቢሞክር ነገሮችን ማስተካከል ስለተሳነው በቃ የተወሰነችልኝ የጣፈንታዬ ነች ብሎ ችሏት ይኖራል ከዕለታት አንድ ቀን ቀኗ ይደርስና ይችን ዓለም ትሰናበታለች የተወሰኑ ወራት ይቆይና ሌላ ሚስት ያገባል ይችኛዋ ታዲያ የሰው ልጅ እንዲህ ቅንና ሩህሩህ መሆን ይችላል እንዴ የምታሰኝ ትሆናለች ኑሮውም ተለወጠና ሲናፍቀው የነበረው ሰላምና ደስታ እቤቱ ገባ አንድ ቀን የቀድሞውን ሚስቱን ፎቶ እያየ እንዲህ አላሉ ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ እንዳለው ሰው እኛም ምን ነው ትንሽ ቀደም ብሎ ቢሆን ኖሮ የሚያሰኙ እርምጃዎች ያስፈልጉናል ሰሞኑን ከዘይት መወደድ ጋር ተያይዞ በማህበራዊ ሚዲያ የምናያቸው በምስል የተደገፉ ቀልዶች ለጊዜው ፈገግ ሊያሰኙ ይችላሉ በችግሩ ቀልዶች የሚፈጠር ህዝብ የእኛን ያህል ያለ አይመስልም ቢሆንም ሸጋ ብለን እንለፈው ሳቅ ውድ ምርት እየሆነ በመጣበት ትንሽ ዘና ማለት ክፋት የለውም ሆኖም ግን ከፌዙ አለፍ ብሎ ከእነኛ ፈጠራዎች ጀርባ ያለውን እውነተኛ የህዝብ ምሬት ላይላዩን ሳይሆን ጠልቆ ማየት ግድ ይላል ነገሮች ላይላዩን በገረፍ ገረፍ እየታለፉ ነው መከራ የሚደጋገምብን በአጠቃላይ በድንገተኛውና ምን የጉድ ዘመን መጣ በሚያስብለው የዘይት ዋጋ ሱናሚ የህብረተሰቡ መደንገጥ የሚያስገርም አይደለም ነገና ከነገ ወዲያ የምግብ ባለሙያዎች ወይም የምግብ ባለሙያ ናቸው የሚባሉ ሰዎች ተነስተው መፍትሄ የሚሉትን ሊመክሩን ይችላሉ ዘይት እኮ እስከዚህ ድረስ መጣም የሚሰጠው ምንም የተለየ ጥቅም የለውም ቀራም በሰውነታችን የምግብ ፍላጎት ላይ የሚያጎድለው ነገር የለም ሊሉን ይችላሉ እኛም ስማ እሷ አይደችና ምን እንዳይጎድልብህ ነው አሁን ቆንጆ ነች ግን ጠዋት ልክ ከእንቅልፏ ስትነሳ ብታያት ፊቷ እህል አትቀምስም ሲል እንደሚመክር ወዳጅ እንደው ልምድ ሆኖብን ዘይት ጠቃ ያለበት ምግብ እንወዳለን እንጂ ሆድ ከማድረቅ ሌላ ምን ጥቅም አለውና እንል ይሆናል በዘይት እጥረት እየደረቀ ባለ አንጀታችን ይህ ሁሉ ግን ድንገተኛውና 1001 ጥያቄዎችን ያስከተለው የዋጋ ጭማሪ በህዝቡ ውስጥ የፈጠረውን የመጠቃትና እንዲሁም የብረት አጥር የሚሆን ተከላካይ የማጣት ስሜትን አይሸፍነውም ድርጊቱ ህዝብ ላይ የንቀት ቀልድ ብቻ ሳይሆን ምን እንዳያመጡ ነው እብሪት የፈጠረው ግፍ ነውና ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ እንዳለው ሰው ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ እንዳለው ሰው ምን ነው ትንሽ ቀደም ብሎ ቢሆን ኖሮ የሚያሰኙ እርምጃዎች ያስፈልጉናል እዚህ ላይ የዩክሬንን ጦርነት ከአሁኑ ዘይት መወደድ ጋር ለማስተሳሰር መሞከር የሚያስተዛዝብ ነው ይችን ታህል አያገናኘውምና ህዝብ ይህን ያህል ከመረጃ የራቀ ነው ብሎ ማሰቡ በራሱ የእብሪት መገለጫ ነውና ሆኖም ግን የዩክሬን ጦርነት ከተጠቀሰ አይቀር በመናልባት ሳይሆን በእርግጠኛነት እንደሌላው ዓለም ሁሉ እኛ ላይ ከባባድ ጫናዎች ሊያሳድር እንደሚችል ከአሁኑ ህብረተሰቡን በሐሳብ ማዘጋጀቱ ብልህነት ይሆናል አይመጣም እንትቶ ይመጣልን መያዙ ሸጋ ነውና ሀብታሞቹ ሀገራት ሳይቀሩ ከአሁኑ ዩክሬንና ሩሲያ የዓለም ገበያን 30% አቅራቢዎች በሆኑበት ስንዴ ምርት ላይ እየጨመረ ባለው ከፍተኛ ዋጋ እየጮሁ ነው እንደ ግብጽ የመሳሰሉ ሀገራት የስንዴ ምርት ወደ ውጭ መላካቸውን ማቆማቸው የችግሩ ግዝፈት ማሳያ ነው በዚህ ላይ ሩሲያ ዋ በበርሜል $300 እንዳላስገባው ብላ የዛተችበት የነዳጁ ጉዳይም ሁሉንም ምርትና አገልግሎት ስለሚነካካ ከመንግስታዊ መዋቅሩም ከእኛ ከዜጎቹም ቁጥጥር ውጪ በሆኑ ምክንያቶች በሚፈጠሩ የዋጋ ንረቶችና እጥረቶች ኑሮ አሁን ካለው በላይ ሊከብድ እንደሚችል ማወቁ በኋላ ከጉንጭ አልፋ ጣት መቀሳሰር ያድናል እዚሁ በዚሁ በተፈጠሩና እየተፈጠሩ ባሉ ሁናቴዎች ግን እንጠይቃለን እንደ ሰሞኑ የዘይት ዋጋ ጭማሪ አይነት መጀመሪያ ነገር ይህ አይነት የዋጋ ጭማሪ ኦቨርናይት ወይም መሽቶ እስኪ ነጋ በሚባል ሁናቴ እንዴትና በእነማን ተጀመረ ምክንያቱም ይህ በአምስት ሊትር እስከ 1400 እና እስከ 1600 ድረስ ይጠየቅበት የነበረው ጭማሪ ግለሰባዊ ወይም የአንድ የተወሰነ አካባቢ የቡድንና የቡድን አባቶች አይነት ስራ አይደለም ጫፍና ጫፉ የትና የት እንደሆነ መለየቱ ያዳግተን ይሆን እንጂ
የኔትወርክ ስራ እንደሆነ ለማወቅ ጠንቋይ መቀለብ አያስፈልግም። እነኚህን መሰል ኔትወርኮች ደግሞ የመፈረሚያውን ብዕር የጨበጡ አባላት ሳይኖሩበት ይሳካል ማለት አስቸጋሪ ነው። ለዚህም ነው ነጋዴዎችም ቢሆኑ ይህን ያህል የልብ ልብ የተሰማቸው አይዞህ የሚላቸው ወገኖች ጡንቻ የቱን ያህል የፈረጠመ ቢሆን ነው ብለን እንጠይቃለን። በአብዛኛው በገደምዳሜ አይነት ስለ ባለሀብቶችና ባለሥልጣናት ጥምረቶች እንሰማለንና የሕግ ውስጥ ጡንቻ የት ነው ብለን እንጠይቃለን። ከሁሉም በላይ ደግሞ እንዲህ አይነት ነገሮች በተደጋጋሚ ሲፈጸሙ ለጣይም ፈንጋ እየጠፋባት ሀገር የመሰለችው ለምንድን ነው እንላለን። ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ እንዳለው ሰው ምን ነው ትንሽ ቀደም ብሎ ቢሆን ኖሮ የሚያሰኙ እርምጃዎች ያስፈልጉናል። በዚህ ሁሉ ችግር መካከል ፖለቲከኞች፣ አክቲቪስቶችና የመሳሰሉት በዛው በእኛ ሀገር ፖለቲካ የተለመደ መንገድ የውይይት ሳይሆን የጭቅጭቅ፣ የመከባበር ሳይሆን የመናናቅ፣ አብረን እንጓዝ ሳይሆን እኛ እንቅደም ትርክቶቻችሁን ተውንማ። የስፖርቱን ዓለም አሰራር እንዋስና ታይም እውነት ብለናል። ለዚህም ነው በማኅበራዊ ሚዲያዎችና በመሳሰሉት መንገዶች ፖለቲከኞች ሕዝቡን ምን ሁን እያላችሁት ነው ብለን የምንጠይቀው። የፖለቲካው ዕውቀት ሞልቷችሁ ተርፏችሁ ከገበታችሁ ብታካፍሉት አንድ ነገር ነው፣ ለደግ ያሉት ምንም አይነት ዕውቀት ጥሎ አይጥልምና። ትላንትናና ከትላንት ወዲያ የነበሩ በጎ ነገሮችንና በጎ ያልሆኑ ነገሮችን ነቅሳችሁ ካለፈው እንድንማር ግንባር ቀደሙን ሚና ብትጫወቱ አንድ ነገር ነው። ግን አሁንም ኑሮ አድቅቆ አድቅቆ አቅም ቢስ እያደረገ ያለውን ምስኪን ለትላንት ወዲያና ለትላንት የራሳችሁን አንድ እጅ እውነት ዘጠኝ እጅ ልቦለድ ትርክቶች እየፈጠራችሁ የማቃቃርና የማለያየት ፖለቲካችሁን መቼ ነው የምትተውን እያልን ነው የምንጠይቀው። እየየም ሲዳላ ነውና፣ እኛ ብቻ ልዩ፣ እኛ ብቻ ምርጥ፣ ጎረቤትህን የሀገርህ ልጅ ካልሆነ አትጠጋው አይነት ሀገርን ላለችበት ደረጃ ያደረሰ የጥላቻ ፖለቲካ በቀጥታም በተዘዋዋሪም የምትበትኑብን የእስከ ዛሬው አይበቃም ወይ? ምን ቀራችሁ እያልን ነው። ላለፉት 40ና 50 ዓመታት በአካባቢና በሀገር ስም አንዱ አንዱን እንዲጠላ አንዱ ሌላውን ደመኛ እንዲያደርግ ሲደረግ የኖረውና የጠፋው ጥፋት ከበቂ በላይ አይደለምና ነው ወይ አሁንም የምትገፋፉት እያልን ነው የምንጠይቀው። እኛ ንቅደም ሌላው ይውደም አስተሳሰብ ሀገርን ትላንትም የትም አላደረሳትም ዛሬም የትም አያደርሳትም። እርግማን ይሁን ግዝት እርሱ ያውቀው እንጂ ከትላንት መማር እያቃተን ደግመን ደጋግመን ተመሳሳይ ጉድጓድ ውስጥ መግባታችንን ካላቆምን የትም አያደርሰን፣ ጉድጓዱ ይበልጥኑ እየሰፋና እየጠለቀ ከመሄድ በስተቀር። አንዱ ጮቤ እየረገጠ ሌላው እየተፍጨረጨረ፣ አንዱ መሶቡ ሞልቶ እየፈሰሰ ሌላው ሆድን መደለያ ጎመን እያጣ፣ አንዱ በሮች ሁሉ እየተከረቸሙበት ሌላው በፈለገበት ሰተት ብሎ እየገባ፣ አንዱ እንደፈለገው ሌላውን በዘለፋ እያነሳ ሲያፈርጥ ሌላው ተንፈስ ባለ ቁጥር 101 ፍረጃ እየተለጠፈበት፣ በእንዲህ አይነት ሀገርም ሕዝብም የትም አይደርሱም። ሱናሚ ነው የሚያስፈልገን፣ ምሕረት የለሽ ሱናሚ። ዘረኝነትን እታች ስር መሠረቱ ድረስ ሰርስሮ ሁለተኛ እንዳይመለስ አድርጎ የሚነቅል ሱናሚ። ጎጠኝነትን ገዝግዞ በታሪክ መጽሐፍ ውስጥ ብቻ ተወስኖ እንዲቀር የሚያደርግ ሱናሚ። ራስ ወዳድነትንና ጽንፍ የረገጠ ስግብግብነትን ከእነግሳንግሱ ውቅያኖሶችን ተራሮችን አሻግሮ የማይደርስብንና የማንደርስበት ስፍራ አሽቀንጥሮ የሚጥል ሱናሚ። በሥልጣን አላግባብ መጠቀምን ከዕለታት አንድ ቀን እኮ እንዲህም ሲደረግ ነበር ከሚባል ታሪክነት የማይዘል የቀድሞ ዘመን ቅሪት ብቻ አድርጎ የሚያስቀር ሱናሚ። ልብ ለልብ እንዳንገናኝ ካብ ለካብ እንድንተያይ እያደረገ ያለውን የፖለቲካ ነጋዴነት፣ አስመሳይነት፣ አጨብጫቢነትን፣ ንፋስን እየተከተሉ አብሮ መንፈስን እንደ ደቡብ አሜሪካ አውሎ ንፋስ ተሸክሞ የሚሰውርልን ሱናሚ እና ሌሎች ብዙ ሱናሚዎች ያስፈልጉናል። ምን ነው ትንሽ ቀደም ብለሽ ቢሆን ኖሮ እንዳለው ሰው ምን ነው ትንሽ ቀደም ብሎ ቢሆን ኖሮ የሚያሰኙ እርምጃዎች ያስፈልጉናል። ከኤፍሬም እንዳለ